የተወደዳችሁ በመላለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች ትኩስ መረጃዎችን ዘንላችሁ ቀርበናል በእስራኤል ህዝቦላ ጦርነት ወቅታዊ መረጃ የምትሰም ይሆናል ለአይኬው ማድረግ ማድመጥ እንድትጀምሩ ጋብዘናል አለ በቅድሚያ ዋና ዋናዎቹ ቴላቪቭ አሁን በሂዝቦላ ከባድ ሚሳይል ተመታለች የአይዴፍ ወታዳ ጣቢያ መውደሙ ተገልጿዋል የኢስራኤል ወታዶች ሊባኖስ ለመውረር ልምጀምረዋል በጋላንትም ተጎብኝተዋል የኢራክ ታጣቂዎችም እስራኤል በያዘችው በጎላን ሃይቲስ የድሮን ጥቃት እንደ ሰነዝሩ ገልጸዋል ቤይሩት የፍርስራሽ ክምር ሆናለች የኢስራኤል ጄቶች የለማንም ከልካይ እየተመላለሱ ጥቃታቸውን መሰንዝራቸውን ቀጥለዋል የኢስራኤል ጦር አሁን በሰጠው መግለጫ ኢስራኤል በአንድ ጀንበር ሂዝቦላን ለመምታት 250 ተዋግ ጄቶች መጠቀሟን አስታውቋዋል የኢራን ፕሬዚደንት በተባበሩት መንግስታት ስብሰባ ላይ ኢስራኤል በሊባኖስ የሽብርትን ጥቃት እየፈጸመች ትገኛለች በማለት ለዚህም የጆዋን ታገኛለች በማለት ዝታዋል ይበንዲ እንዳለ የሊባስ ጤና ሚኒስቴር እንዳስታውቀው የኢስራኤል ከፍተኛ የቦም ጥቃት 5ምሳ ጨምሮ ቢያንስ አምስት መቶ 6ልሳ ዘጠኝ ሰዎችን ሲገድል በአስር ሺዎች የሚቆጥሩ ሰዎች ደግሞ ተፈናቅለዋል ሂዝቦላ ዛሬ ሮብ በአስር ደቂቃ ውስጥም ከ5ምሳ በላይ ሚሳይሎችን ወደ ኢስራኤል ከተሞች ተኩሰዋል ወታደ ጣቢያዎች ኢላማ ማድረግ እንዳወደመ ቡድኑ ገልጸዋል ሂዝቦላ ከፍተኛ መሪው ኢብራሂም ሙሐመድ ቁበይሲ ማሰኞ ዕለት በኢስራኤል ጥቃት መገድ መገደሉን ማረጋግጠዋል ኢስራኤል በቤይሩት ደቡባዊ ዳርቻ ላይ በፈጸመች ጥቃት አንድ ከፍተኛ አዛዥን ጨምሮ ስድስት ሰዎች መሞታቸውን ታይምስ ኦፍ ዘግቦ አለም እነዚህ መረጃዎችን በዝርዝር የምትሰሙ ይሆናል ኔታንያሁ ነግ ሙስ በተባቡት መንግስታት ጠቅላላ ጉባኤ ላይ ንግግር ያደርጋሉ ተብሏል የኢራኑ ፕሬዝደንት በትናንትና ሁለት ንግር አድርገዋል የኢስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ አርብ በተባቡት መንግስታት ጠቅላላ ጉባኤ ንግግር እንደሚያደርጉ ይጠበቅ ነበር አሁን ግን ቅዳሜ ወደ ኢስራኤል ከመመለሳቸው ፊት ሐሙስ ይህንን ተጠባቂ ንግግር ያደርጋሉ ተብሏል ኢስራኤል በሊባኖስ ከሂዝቦላ ጋር ከፍተኛ ጦርነት ውስጥ በገባችበት ወቅት ኔታንያሁ ጉዞ ማድረጋቸው ከራሳቸው መንግስት ባልስልጣናትም ትችት እንዲደርስባቸው አድርጓል እንደ ኢስራኤል ቻናል ስራው ዘገባ ከሆነ በስም ያልተጠቀሰ አንድ ከፍተኛ የመንግስት ባለስልጣን ኔታንያሁ ወደ አሜሪካ ለመብረር መወሰኑ ግደለሽና ኃላፊነት ያጎደለው ነው በማለት ተችታዋል ይህ እንዲህ እንዳለ የኢራንና ሶሪያ ታጣቂ ቡድኖች ህዝቦላ አጋርነታቸው ለማሳየት በኢስራኤል ላይ ከፍተኛ የተባለ የሚሳይልና ድሮን ጥቃት ሰንዝረዋል የኢራክ ታጣቂ ቡድን በቴሌግራም ላይ ባወጣው መግለጫ ላይ በሰሜን እስራኤል በሚገኝ ወታደራ ኢላማ ላይ ጥቃት እንደሰነዘረ ዘ ታይምስ ኦፍ በጥቃቱ ምንም አይነት ጉዳት እንዳልደረሰ ዘግቧል የኢራቅ ቡድን በኢራን በሚደገፉ ሚሊሻዎች የተዋቀረ ሲሆን ኢስራኤል በጋዝ ላይ ጦርነት ከጀመረች በጊዜ አንስቶ በእስራኤልና በኢራቅና በእስራኤል የሚገኙ በአሜሪካ የጦር ኃይሎች ላይ በደረዘ የሚቆጠሩ ሮኬቶችና የድሮን ጥቃቶችን ፈጽመዋል በሌላ መረጃ ጋላንት በሊባኖስ የመሬት ወረራ ለማካሄድ ልምድ የሚያካሄዱ ወታደሮችን ጎብኝተዋል የእስራኤል ጦር መከላከያ ከምስየው አፍ በቅርቡ ጋዛ ወደ ሊባኖስ ሰሜናዊ ድንበር የተዘዋወሩ የጦር መሳይ ታጠቁ ተዋጊዎችን ጎብኝተዋል ወደ ሰሜን እስራኤል ነዋሪዎችን የመለስ ግባችን ለማሳካት ማንኛውንም እርምጃ ለመውሰድ ቁርጠኞች ነን በማለት ጋላንት ተናግረዋል ወታዶቹ ሊባኖስን ለመውረር ልምድ እያካሄዱ መሆኑን ታይምሶፍ ኢስራኤል በትናንትና ሁለትም ዘግበዋል ይህ እንዳለ የሂዝቦላ ከፍተኛ ጦር አዛዥ በኢስራኤል ጥቃት መገደሉ ተረጋግጠዋል የሂዝቦላ የሮኬትና ሚሳይል ክፍል አዛዥ ኢብራሂም ኩበይሲ ትናንት በቤይሩት በኢስራኤል ጥቃት መገደሉን ሂዝቦላ አረጋግጠዋል ከመሪዎች ጋር ሌሎችም አምስት ሰዎች በጥቃቱ ተገድለዋል ተብሏል ሂዝቦላ ቁበይሲን እንደ ከፍተኛ ጦር አዛዥ ይጠቅሰዋል ሲልም ታይምስ ኦፍ እስራኤል ዘግቧል ኢስራኤል ከቅርብ ቅናት ወዲህ በሊባኖስ ሂዝቦላ ላይ ጥቃቷን ከአባባሰች በጊዜ አንስቶ ሂዝቦላ በጥቃቱ ከተገደሉት ውስጥ የአንዳቸውንም ስም በአዛዥነት አልጠራም ብለዋል ይህም የኩበይሲ ሲሞት ማስታወቂያ የታለ እንዲሆን አድርጎታል ብለዋል ምክንያቱም ሂዝቦላ ከፍተኛ አዛዥ እንደተገደለበት አምነዋል በተመሳሳይ የኢስራኤል ጄቶች በሂዝቦል የጦር ጦር መሳሪያ ማከማቻዎችና ኦፕሬተሮች ላይ የሌሊት ጥቃት ፈጽመዋል የኢስራኤል ተዋጊ አውሮፕላኖች በሊባኖስ በአንድ ጀንበር በሂዝቦላ ኢላማዎች ላይ ሌላ ከባድ ጥቃት ሰንዝረዋል ሲል አልጄዚራ ዘግበዋል አይዲፍ እንደገለጸው ኢላማዎቹ የሂዝቦላ ተዋጊዎች የጉዞ ሚሳይል ማከማቻዎች በደርዘን የሚቆጥሩ የጦር መሳሪያ ማከማቻዎች ትክክለኛ ሚሳይሎችን የሚተኮሱባቸው ቦታዎችና ሌሎች የመሰልማት መዋቅር ይገኙበታል ጥቃቱ የሚያሳይ ቪዲዮ አይዲፍ ጥቃት የሚያሳይ ቪዲዮ አይዲፍ አስራይቷል ይህም ብዙ ጦር መሳሪያ በህንፃዎች ውስጥ እንደተቀመጡ ያመላክታል ወደ ጋዛ የጦርነት መረጃዎች ስናልፍ እስራኤላውያን በካምፕ ላይ ጥቃት በሰነዘሩበት ወቅት አንድ ሰው ሲገደል ሶስት ሰዎች ደግሞ ቆስለዋል የኢስራኤሎች በምራ ባንክ በሄብሮን በሰለቡ በሚገኘው የፋዋር የስደተኞች መጠለያ ላይ ጥቃት በመሰንዘር በርካት ሰፈሮችና ቤቶችን እንደ ወረሩ ዋፋ ዝነክ ዘግበዋል ዋፋ እንደዘገበው የኢስራኤል ወታሮች ከፊልስጤን ጋር በተፈጠረው ግጭት ወቅት ከባድ ጥይት በመተኮስ አራት ሰዎችን አኩስለዋል እንዲሁም አንዱን ገድለዋል ሰዎቹ ወደ ያታይ መንግስት ሆስፒታል ተወስደዋል አንድ ሰው ደረቱ ላይ በጥይት ተመትቷል ብለዋል ዋፋ የቀሩት ወንዶች በእግራቸው በትከሻቸውና በጀርባቸው ላይ መጥነኛና ቀላል ጉዳት ደርሶባቸዋል ይበንድያለ የአምነስቲ አዛዥ እስራኤል ባለም አቀፍ ህግ ጥሰት ፈጽማለች ብለዋል የአምነስቲ ኢንተርናሽናል ዋና ጻፊ የሆኑት አግነስ ካላም አርድል አልጀዚራ እንደተናገሩት እስራኤል በዓለም አቀፍ ህግ ጥሰት ፈጽማለች በጋዛ ፍልስጥማያን ላይ ከፈጸመችው ያለ አድሎ ጥቃት ጀምሮ ባለፉት ጥቂት ወራት በጋዛ እስከ ተቋቋሙ የመድፍ ቀጠና የሳይ ሰራተኞች ግድያ የጋጽኞች ግድያ ድረስ ብለዋል አክለውን ብዙ መንግስታት ኢስራኤልን ማስታጠቃቸውን ቀጥለዋል ብለዋል በተለይም ደግሞ አሜሪካ ኢስራኤል በዚሁ አቅጣጫ እንድትቀጥል ፈቅዳለች በማለት ተጭታዋል በሌላ ኩል ቻይና የሊባኖስን ሉዓላዊነት መጠበቅ በስኑ እንደምትደግፍ አስታውቃለች ቻይና ህንን ያለችው ኢስራኤል በሊባኖስ ግዛት ውስጥ በ ዓመታት አመታት ውስጥ እጅግ ከባ የተባለውን የአየር ጥቃት መፈጸማን ተከትሎ ነው ተብሏል የኢትያዊቷ ሀያል ሀገር ቻይና ውጭ ጉዳይ ሚኒስትር ዋንግ ቻይና ሊባኖስ ሉዓላዊነቷን ለመጠበቅ የምታደርገውን እንቅስቃሴ እንደምትደግፍና ሉዓላዊነት መጣስን በጽኖ እንደምታወግዝ ለሊባኖስ የውጭ ጉዳይ ሚኒስትር አብደላ በሽ ሀቢብ ነግራዋቸዋል የቻይና ውጭ ጉዳይ ምስር ባወጣው መግለጫ ዋንግ ና ሀቢብ ዮርክ ተገናኝተው በመካከለኛው ምስራቅ ጉዳይ ሀሳባቸውን ተለዋውጠዋል ኢስራኤል በሊባኖስ የሚገኙ የሂዝቦላ ይዞታዎችን መምታቷን በገለጸችበት በትናንቱ ጥቃት ቢያንስ አራት መቶ ሁለት ሰዎች መገደላቸውና በአስር ሺዎች የሚቆጥሩ ደግሞ ለደህንነታቸው ፈርተው መሻቸውን የሊባኖስ ባለስልጣናት ገልጸዋል ዋንግ ሁኔታዎች ቢቀያየሩ ቻይና ሊባኖስን ጨምሮ ካረ ወንድሞችና ከፍት ጎን ትቀጥላለች ብለዋል ዋንግ በተለይ በቅርቡ በሊባኖስ የትክስተውን የመገናኛ መሳሮች ፍንዳታን ጨምሮ በቀጥናው ያለ ሁኔታ ትኩረት ሰጥተን እየተታተን ነው እንገኛለን ብለዋል በሊባኖስ ተፈጸመውን ንጹሐን ያለ የጥቃት እናወግዛለን ማለታቸውንም መግለጫው ጥቅሰዋል የአሁኑ ግጭት የጋዛ ጦርነት መስፋፋቱን የሚያሳይ መሆኑንም ገልጸዋል የቻይና የውጭ ጉዳይ ሚኒስትር የተወደዳችሁ በመላለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱ መሰማት የነበረባቸው መረጃዎች በዚሁ ተጠናቀዋል ተጨማሪ መረጃዎችን ይዘንላችሁ የምንመለስ ይሆናል የቀረበላችሁ መረጃ ከወደዳችሁ ደግሞ ላይክ በማድረግ ሼር ኮሜንት ሰብስካይ ማድረግ ድጋፋችሁን አሳዩን